በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደድክና የተባረክ አምላካችንና አባታችን እግዚአብሔር አብ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም በቅዱስ ሥራው እናመሰግናለን። ይህንን ጊዜ ስለሰጠንና ስለደረስከን እናመሰግናለን። ጌታ ሆይ በየቤቱ ተለያየ ችግር ያለባቸው መናፍስት የሚሰሩባቸው ልከኝነት፣ ኃይለኝነት፣ ክፉ ንግግር፣ ቁጣ የሞላባቸው ቤተሰቡ ያላቸው በዚህም የሚቸገሩትን ሁሉ አስብ። በእነዚህ አስቸጋሪ ሰዎች ላይ የሚሰራ ክፉን ሁሉ ነቅለህ ጣልላቸው። በሚሰራ ሕያው በሆነ ከስሞች በላይ በሆነ ኢየሱስ በተባለ ስምህ በእሱ ያለ ቸርነት በእሱ ያለ ምስጋና ክብር ለአንተ ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ልጆች ብሩካን ሁላችሁ እንዲቆያችሁ የወደደን ዕዳ በደላችንን ለመክፈል መስቀል ላይ ራቁቱን በመዘርጋት የተከፈለለት ሕዝብ ያደረገን የሰላም የምሕረት ልጆች አደረገን እግዚአብሔር ከምስጋና ይገባዋል። የተወደዳችሁ እግዚአብሔር ልጆች እንግዲህ ሰኔ 14 በኢትዮጵያ ጁን 21 በፈረንች ወደ ግሪክ ሀገር ለ9 ቀናት መንፈሳዊ ጉብኝት አዘጋጅተናል። ጉብኝቱ በጣም ትልልቅ የሆኑ ቅዱሳን መካናት አሉ። ሐዋርያው ጳውሎስ እንዲሁ ሐዋርያው ዮሐንስ ወንጌላዊው ያስተማሩባቸው፣ በተለይ ደግሞ ዮሐንስ ወንጌላዊ ትልቁን ዮሐንስ ራእይ ትልቁን ራእይ ያየበት ኢየሱስ ክርስቶስ የተገለጠበትን ያንን ትልቅ ደሴተ ፍጥሞን እንዲሁ ደግሞ የቅዱስ ጳውሎስ የአገልግሎት ቦታዎችን ተዘዋውረን እናያለን፣ እንተዋወቃለን፣ እንገናኛለን፣ አብረን ቆያለን፣ እረፍትም እናደርጋለን። ብዙ ብዙ ነው ጥቅሙ። ወጣ ብሎ ተሰብስቦ ጎብኝቶ መምጣት ጥቅሙ ብዙ ነው። አስቡበት። በተለይ በውጭ ሀገር ፓስፖርት ያላችሁ እናንተ ብዙ አትቸገሩ። ኢትዮጵያም ደግሞ መግባት መውጣት የምትችሉ እናንተ መምጣት ትችላላችሁ። 9114138 ስልኬ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ ማለት መረጃ አስቀምጣለሁ። በዚህ ጠይቁኝ። እግዚአብሔር ባርካችሁ። በእግዚአብሔር እታመናለሁ አልፈራም፣ ሰው ምን ያደርገኛል? መዝሙር 56 ቁጥር 4 ላይ ቅዱስ ዳዊት የዘመረው የመመካት መዝሙር ነው። ሁለት አይነት ትምክት ሰው አለው። አንደኛ ምድራዊ በሆነ ነገሩም በራሱም በቤተሰቡም በሆነ ነገርም ሊመካ ይችላል። ሁለተኛው ሐዋርያው ጳውሎስ እንዳለ የሚመካ ቢኖር በእግዚአብሔር ይመካ ባለው መሰረት በእግዚአብሔር በአምላካችን በእግዚአብሔር በአምላኩ በአባቱ ላይ ሰው ሲመካም ደግሞ ሁለተኛ ትምክት አለ። ሁለተኛው ትምክት እጅግ አስፈላጊና ወሳኝ ብቸኛም ትምክት ነው። ሰው ከተመካ መመካት ያለበት በእግዚአብሔር ነው። ዛሬ ግን በሰፊው እንድንነጋገር በዚህ ሀሳብ ውስጥ መንፈስ ቅዱስ ይፈቀደልን። ሰው ምን ያደርገናል? ይህንን ሀሳብ ነው የምንነጋገር። የምንኖረው ከሰው ጋር አይደል? ትዳራችን ከሰው ጋር ነው። ልጆች ሰዎች ናቸው። ዘመድ ቤተሰብ ሰው ነው። አማች ምራት አካባቢ ያለ ነገር ሰው ነው። የስራ ባልደረቦች ሰው ናቸው። መንፈሳዊ ቦታ ያሉ ሰዎች ሰው ናቸው። በአጠቃላይ በሰው ህብረት ውስጥ ነው የምንኖረው። ሰው ደግሞ ሁሉ ቅዱስ አይደለም፣ ሁሉ መልአክ አይደለም። በደንብ አድርጎ የሚያጠቃ፣ የሚጎዳ፣ የሚያሳድድ፣ የሚያስጨንቅ ሰው አለ። ግን ሰው ምን ያደርገናል? ዳዊት ይህንን ነው የሚነግር። በእግዚአብሔር ላይ ስትታመኑ ሰው ምን ያደርጋችኋል? እግዚአብሔር ከእናንተ ጋር እንዳለ ስታምኑ ምን ትሆናላችሁ? በሰው ጉዳይ ላይ የምትቃጠሉ ሰዎች ሲያዳምጡ በደንብ እግዚአብሔር ልጆች ምንድን ነው የምትሆኑት? ምን ያደርጋችኋል? ብዙ አይነት ጠላቶች፣ ብዙ አይነት አስቸጋሪዎች በዙሪያችሁ ይኖራሉ። ለምሳሌ በምን ተሰናክለው ወደቁ የሚሉን ሰዎች ይኖራሉ። እግርግራችንን እየተከተሉ እባቡ ሴቲቱን ዘር ኢየሱስ ክርስቶስን እግርግሩን እየተከተለ ሊነክሰው እንደሚፈልግ እሱ ባለበት ቦታ ሁሉ እሱን የጠራ ሁሉ እግርግሩን እየተከተለ ሊነክሰው እንደሚፈልግ እግርግራቸውን እየተከተሉ ሰኮናችሁን መንከስ የሚፈልጉ ብትወርቁ ደስ የሚላቸው ብትወርቂ ደስ የሚለው ሰው አለ። እና መቼም እግዚአብሔር ፊት መውደቅ መጸለይ ነውር ነው እንጂ ቢጸልዩ ሱባኤ ቢገቡም ደስ የሚላቸው ሰዎች አሉ። ግን ምን ያደርጉሻል እነዚህ ሰዎች?
እንደዚህ ብሎ የሚያስብሽ ሰው ወይም ተታስብሽ ሴት ምን ታደርግሻለች? አንቺ በእግዚአብሔር ላይ ታመኚ ደሞ ማትፍሪ። ዝም ብሎ አይደለም ሰው መጠበቅን የሚጠበቀው ከላይ ያሉትን አስተባዎች በደንብ አድምጪ። በእግዚአብሔር ታመንኩ አልፈራም ነው። ከሰው ጥቃት ለመጠበቅ በእግዚአብሔር መታመን፣ እግዚአብሔር ይጠብቀኛል አያስነካኝም ማለት። እንደገና ደግሞ ከራስ ፍርሃት ራስን መጠበቅ አለመፍራት ያስፈልጋል። ካልፈራሽ በኃይሉ ከታመንሽ በእግዚአብሔር ምንም አትሆኝም። እንዴ አነሰው ግን ይገጥምሽ ይችላል። ሌሎቹ ደግሞ ባዩዋቹ ቁጥር ባዩ ቁጥር ወንድሜ ባዩሽ ቁጥር ላይ ደማቸው የሚፈላ ሰዎች አሉ። ዝም ብሎ ደስ አይለኝም ደስ አትለኝም እያሉ የሚጠሏችሁ የሚያሳድዷችሁ እንደ ወራፍት የማይሰጧችሁ እናንተን መተንኮስ አንተን ወንድሜን መተንኮስ እህቴን መተንኮስ የሚያስደስታቸው ሰዎች አሉ። ይረብሻል ይሄ ነገር። ሰው መነጻነት ሳይነካ መኖር ነው መብቱ። ይሄ ነው የኛ መብት፣ ተፈጥሯዊ መብታችን። ዋን ሰው እንስሶች እንኳን ቀጠላቀጠሎች እንኳን ዛሬ ሰው እንዲነካቸው አይፈልጉ አቅም ስለሌላቸው እንጂ ተክሎቹ እንኳን ማለት ነው። ግን እንዲሁ ደስ አትለኝም ደስ አይለኝም ሳይው በሳጫሉ የሚሉ ሰውን የሚያጠቁ ሰዎች አሉ። እነዚህ ሰዎች ሊፈልጉሽ ይችላሉ ወይም ልትፈልግ ትችላለች። ወይ አስርሽ ትሆናለች፣ ወይ ዘመድ ይሆናል፣ ወይ አማች ትሆናለች፣ ወይ ደግሞ ወንድሜ። አይጠፋም እንዲህ አይነት ሰው በዙሪያ እና ያ ሰው ይረብሽ ይችላል። ግን በእግዚአብሔር ታምናችሁ ሳትፈሩ ብትኖሩ ምን ትሆናላችሁ? ምንም አትሆኑም። ሰው ምንም አያደርጋችሁ። ሌሎቹ ወጥመድን ያደረፍት የሚያጠምዱ ሰዎች ናቸው። በተለይ ስራ ቦታ ላይ ይሄ በተለይ ተቀጥራችሁ የምትሰሩ የምትሰሩባቸው ቦታዎች ላይ ብዙ ሰዎች ይኖራሉ። በአንዳንድ ጉዳዮች የምትበልጧቸው ወይም በአንዳንድ የተሻለ ብቃታችሁ ምክንያት ደረጃችሁ ከፍ ሲል ወደፊት ስትጠጉ የሚጎትቷችሁ የእናንተ መጠጋት የሚያናደዳቸው ግን እናንተን የማያክሉ ሊኖሩ ይችላሉ። ምናልባት አንተ ኦፊሰር ነህ፣ በትልቅ ቦታ ነው ያለው። ጽናቷ አንተን ልታክል ማትችለዋ ጽናት በአንተ ላይ ትነሳ ትችላለች። አንተን በመሆንህ ተናደ ሲላት የምትናደር ትናለች፣ ሰላም ትነሳለች። ተላላኪዋ ማለት ነው። ቤት ውስጥ ቀላል አይደለም። ጠላት ሲመጣ እንዴት እንደሚመጣ አታውቁ። እኩያችሁን ብቻ አይደለም ነው፣ ምንም የማይመጣጠናችሁ ሰው እረፍት ይነሳችኋል። በሚችለው አቅም ጥበቃው ሳይቀር ያበሳጫችኋል። ይህንን ተቋቁሞ በትዕግስት ማለፍ ያስፈልጋል። አንዳንዴ ትዕግስት የሚፈልጉ ጉዳዮች አሉ። ለሁሉም ኃይል ማንጠቀምባቸው፣ ባለን አቅም ጉልበት መጠን ማንታገላቸው። አሁን ለምሳሌ የሰማይን አምላክ እዩት፣ መለኮትን እዩት። ያየናል እኮ በደንብ ነው የሚያቀን። ልባችንን ያውቃል፣ ተንኮላችንን፣ ሴራችንን፣ ድካማችንን፣ ስንፍናችንን፣ የውስጥ አመፃችንን ያውቃል። ግን በኃይሉ ብርታት አይደለም ከኛ ጋር የሚታገለው። አይቶ እንዳላየ ሰምቶ እንዳልሰማ እየታገሰው ነው የሚያሳድረን። ከሰውም ጋር ስትኖሩ አንዳንዴ ከአቅማችሁ በታች ሆኑ ሰዎች ጋር አትጣሉ። መዋረድ ይልቁን መታገስ ያስፈልጋል። እነዚህ ሰዎች ትዕግስት የምትማሩባቸው ሰዎች ናቸው እና ወጥመድን ያለ እረፍት የሚያጠምዱባችሁ እኩዮችም ተናናሾችም ቢገጥሙ ምንም ሊያደርጉን ግን አይችሉም። መታገስ ግን ያስፈልጋል። ከእነዚህ ሰዎች የሚወጣውን የጉዳት በረከት መቀበል ያስፈልጋል። ትዕግስት ማለት ነው ነገር ጥርስን ነክሶ ማሳለፍ መቻል። አለዛ ግን የምንወድቀው እኛ ነን። ትልቁ ሃማ የወደቀው እኮ በጥበቃው መርዶክዮስ ነው። በደረጃ በህይወት በስልጣን በምን በፍጹም አይመሳሰሉም። ሃማ ፕራይም ሚኒስትር ነው፣ መርዶክዮስ ግን ጥበቃ ነው። መርዶክዮስ ግን ሃማን አሰቅሎታል። መርዶክዮስ ሃማን እንዲያሰቅለው ያደረገው የሃማ ኢጎ ነው። ከማይመጣጠኑ ሰው ጋር መታገሉ ነው። መርዶክዮስ ወጥመድ አጥማጂ ተንኮለኛ ሰው ሆኖ አይደለም፣ ግን ደረጃቸውን ነው የምነግራችሁ። አንዳንዴ እላይ ሆነን ከታች ሰዎች ጋር የምንጋጭ ሰዎች ከዚህ እንድንማር ነው። ሌላው ያው ከሰው ጋር ስንኖር ቃሎቻችንን የሚያጣጥሉብናሉ። ስራ ስንሰራ
የሆነ ነገር ስንናገር እንድንነደድ የተራራ ጋር ለምሳሌ ቃልህን ታጣጥልባለች ሚስት ክብርህን ትፈልጋለህ ቤት መከበር ትፈልጋለህ እሷ ግን አንተ ቃጥሉልህ ተራቃ እንደሆነ ነው ደነግር ምንም እንደማታቅ ትነግራለች ትበሳጫለህ ሌላ እርምጃ ሌላ ንግግር ታደርጋለህ ወይም ባልም እንደዚሁ የሚስቱን ቃላት ያጣጣለ ምንም እንደማትረቢ እንዲሰማሽ ሊያደርግ ይችላል ስራ ቦታም እንደዚሁ አለቆቻችሁ በጣም እንድትበሳጩ ክብር እንዳይሰማችሁ ያደርጋሉ ግን መታገስ ያስፈልጋል ሰው ምንም ማረግም ቃላችሁን ቢያጣጥሉባችሁ ዋጥ አርጎ ማሳለፍ ነው ካለ ማሳለፍ ጉዳት ከመጣ ማሳለፍ መጠቀም ይሻላል ያው ሳናሳልፈው ብንመልሰው ስጥፍ አርገን ብንመልሰው ለተናገሩን ሺ ብንመልስ ዳጠቁን ሺ ጥቃት ብንከፍት ያው ጉዳቱ እኛ ነው የሚነካ ግን ጥርሳችንን ነክሰን ግን ብንታገስ ምን ያረጋግና በእግዚአብሔር ከታመናችሁ ደሙም ካልፈራችሁ አንዳንድ ሰው የሚጠበቁምባችሁ ሰው አለ በቃ በላበሳችሁ በሁኔታችሁ በቤተሰቦቻችሁ በቃ በእናንተ ጉዳይ ላይ ራስ አርጎ ውስጥ ለውስጥ የሚጠቋቆም ባሽሙር ይነካችሁ ወድቃችሁ በውደስ ይምላኩ ሰዎች አሉና ግምንም አርዋችሁ እነዚህም ሰዎች አሜሪካ ነገር አንድ መዝናኛ ስፍራ አለና ውስጡ ጨለማ ቤት ነው እና ጨለማ ውስጥ በጣም የሚያስፈሩ ድምጾች አሉ እናንተ ያን ሰንጠቃችሁ ወደዛኛው በዛኛው በር መውጣት ነው ጨዋታ ነው ጌም ነው በዚህ በርስ ልክ ስትገቡ መብራት ይጠፋል ያ ቦታ አማዞንን ነው የሚመስለው በቃ በጣም አደገኛ ጫካ ውስጥ ያላችሁ ነው የሚመስላችሁ የጫካ ድምጽ የወፍ ድምጽ የባብ ድምጽ የአንበሳ ድምጽ የሚያስፈሩ አራዊቶች ድምጽ ይከፈታል ግን ማሽን ነው የሚጮው ያን አልፎ መሄድ ማለት ነው ይሄንን አዳራሽ አልፎ ለመሄድ የሚፈልገው ጥንካሬ ብቻ ነው አለመፍራት ብቻ ነው ልክ የዚህ ዓለም መርክ እንደዚህ ነው ከእግዚአብሔር ጋር ስትሄዱ ማንም በእናንተ ላይ አቅም የለው ይጮሃል ያን መታገስ ብቻ ነው ከበድ ያሉት ደግሞ ክፉ የሚመክሩብን አሉ እንዴት እንደምትወድቁ እንዴት እንደምትሰናከሉ ከስራችሁ እንዴት እንደምትጋብራሩ ንግዳችሁ እንዴት እንደምትዘጉ ትዳራችሁ እንዴት እንደምትፈቱ ክብራችሁ እንዴት እንደምታጡ ከባሎቻችሁ ከሚስቶቻችሁ እንዴት እንደምትፋቱ ልጆቻችሁ እንዴት እንደምትበትኑ የሚመክሩ ደግሞ አይጠፉ ጠንከር ያሉ ጠላቶችም ይኖራሉ ከራሳቸው አልፎ ሐሳባቸው ምክር አድርገው አድማ አድርገው ለሰዎች የሚያጋቡ ሰላም የሚነሱ ሰዎች አሉ እግዚአብሔር ልጆች እነዚህን ሰዎችም ጨምር በመታገስ ማሳለፍ ያስፈልጋል እግዚአብሔር ልጆች መታገስ ያስፈልጋል እግዚአብሔር ላይ ስለምትታመኑ ይወላችሁ እግዚአብሔር ላይ የሚታመን ሰው የጀልባውን መቅዘፊያ ለሱ ሰጥቷታል እንዴት እንደሚቀስፍ ጌታ ያውቃል ነው በራሴ ነው ህይወቴ የምጠብቀው ምትሉ በክንዳችሁ ብትታመኑ ከሆነ ግን ሌላ ደግሞ መንገድ አለ እሱን አጥኑ ግን አትይም አትይም ጌታ ኢየሱስ ክርስቶስ እንዳለ ነው ሰይፍ ያነሳ በሰይፍ ይጠፋ በሰይፍ ችግር መፍታት ከፈለጋችሁ ትችላላችሁ ግን ሰይፍ ነው መልሶ ያመጣል ለእግዚአብሔር ሰልፍን መተውን መንገድን ለሱ መተው ይገባል መንገድን ለእግዚአብሔር አደራ ሰጥ ይላል ቅዱስ ዳዊት ይሄ ማለት ነው መንገዱ ውስብስብ ነው ጠበኞች አሉ በየመንገዱም ይጓጓችሁ የሚተነኩሏችሁም የሚፈታተኗችሁ ስሜታችሁን መንፈሳችሁን የሚያበሽቁ የሚያናደዱ ሰዎች አሉና እነዚህን ሰዎች ስታስቧቸው ምንም እንደማያደርጓቸው ወቁ ተጠንቀቁ አንዳንዴ ጥንቃቄ ያስፈልጋል ጥንቃቄ ይጠብቃል ማስተዋል ይጋረዳል ለምሳሌ ቢሮአችሁ አካባቢ ወረቀቶቻችሁን መረጃዎቻችሁን መቆለፍ ካለባችሁ ቆልፉ ጠላት ካለባችሁ ሊያጠቋችሁ ይችላሉላችሁ የምታስቡባቸው መንገዶች ዝጉ እንዲሁ ስለተመኙ ግን ያጠፋችሁ ምክንያቱም በእግዚአብሔር የታመነ ያልፈራ ሰው ምንም እንደማያደርገው የታመነው እግዚአብሔር ቃል ይናገራል መዝሙር 55 በቀን 56 ቁጥር 4 በእግዚአብሔር ታመንኩ አልፈራ በእግዚአብሔር ያመነ ልባችሁ ያልፈራ ልባችሁ ከሰው ጥቃት እንዲጠብቃችሁ
ልባችሁ ይበርታ። የሰማነው በልቦናችን ይጻፍ። እግዚአብሔር መንፈስ ቅዱስ ኃይል ከኛ ጋር ይሁን። የልባችን ብርሃን በክርስቶስ ወንጌል ደምቀ ይበራ ይሁን። ምርታችን በረከት ይመላ ተበቃ አብሮን ይሁን። ቀሲስ አሸናፊ ከማርያም ነኝ። ሰላም።